በአዲስ አበባ የሚታዩ የልማትና የመልካም አስተዳደር ችግሮች በነዋሪው ዘንድ አመኔታ እንዳሳጣቸው በየደረጃው የሚገኙ የከተማዋ ምክር ቤት አባላት ተናገሩ። አስተዳደሩ በበኩሉ ለህብረተሰቡ የመልካም አስተዳደር ጦት ምላሽ ለመስጠት ችግሮችን በየደረጃው በመለየት እየሰራው ነው ብሏል። የከተማዋ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ከወረዳ እስከ ከተማ ካሉ የምክክር ቤት አባላት ጋር በመልካም አስተዳደር ዙሪያ ውይይት አድርጓል። በልደታ ክፍለ ከተማ የወረዳ 7 ምክር ቤት አባል አቶ ሰለሞን ገብረ ክርስቶስ በጥቃቅንና አነስተኛ ተደራጅተው መስራት ለሚፈልጉ ወጣቶች ድጋፍ ይደረጋል ቢባልም በቂ የመስሪያ ቦታና የገንዘብ ድጋፍ ባለማግኘቱ በእኛ ላይ ያላቸው እምነት እየተሸረሸረ መጥቷል ይላሉ። በየወረዳው ያሉ የደንብ ማስከበር ባለሙያዎች በዝቅተኛ የኑሮ ደረጃ ላይ የሚገኙ አቅመ ደካሞች በማንገላታት በነዋሪዎች ላይ በደል እያደረሱ ነው። የወረዳው አመራርም እነዚህን ችግሮች እንደ ችግር አላያቸውም ነው ያሉት። በዚህም የለት ጉርሳቸውን በጉልት ችርቻሮ ላይ መሰረት ያደረጉ አቅመ ደካማ የህብረተሰቡ ክፍሎች በመንግስት ተስፋ እየቆረጡ ነው ብለዋል። የአዲስ ከተማ ክፍለ ከተማ ወረዳ 2 ምክር ቤት አባል የሆኑት ወይዘሮ አልማዝ ደስታ መንግስት የመልካም አስተዳደር ችግሮችን ለመፍታት የሚያደርገው እንቅስቃሴ ጥሩ ቢሆንም አሁንም እንደሚቀረው ተናግረዋል። በከተማዋ መኖር ከጀመሩ 25 ዓመትና ከዚያ በላይ የሆናቸው ነገር ግን እስካሁን የቀበሌ መታወቂያ የሌላቸው ነዋሪዎች እንዳሉ የተቆሙት አስተያየት ሰጪዎቹ እነዚህ ግለሰቦች ከማንኛውም የከተማ አስተዳደሩ ልማት ተጠቃሚ እንዳይሆኑ ተደርገዋል ብለዋል። እነርሱ እንዳሉት ቆጥበው የጋራ መኖሪያ ቤቶች ተጠቃሚ ለመሆን ቢመኙ፣ ወጣቶች የስራ አጥነት መታወቂያ መያዝ ቢፈልጉ የቀበሌ መታወቂያ ስለሌላቸው አይስተናገዱም። መንግስት በመልሶ ማልማት ተነሺ የሆኑ ቦታዎች እንዲፈርሱ ሲያደርግ የህብረተሰቡን የኑሮ ሁኔታና አቅም አገናዝቦ በቂ ምላሽ እንደማይሰጥም ተናግረዋል። ህብረተሰቡ ቤቱ ከፈረሰ በኋላ የትና እንዴት መኖር እንዳለበት በቂ የስነ ልቦና ዝግጅት ሳያደርግ ከመኖሪያ አካባቢው እንዲፈናቀል እየተደረገ ነውም ብለዋል። በአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ አቶ ይስሐቅ ግርማይ ችግሮች ቢኖሩም በየደረጃው ለመፍታት እንቅስቃሴ እየተደረገ ነው ሲሉ ገልጸዋል። የከተማዋ መልካም አስተዳደር ችግሮች ከህብረተሰቡ የመልማት ፍላጎትና እድገት ጋር የተያያዙ በመሆናቸው የአጭርና ረጅም ጊዜ ተብለው መለየታቸውን የገለጹት ኃላፊው በህብረተሰቡ ዘንድ የሚነሱ ችግሮችን ለመፍታት አሰራራዊ መዋቅራችንን እስከ ወረዳ ድረስ ዘርግተናል ብለዋል። የአቅም ውስንነት ያለባቸው ባለሙያዎችና አመራሮች ከተቀመጡበት ቦታ እንዲነሱ የማድረግ ስራም ተጀምሯል ያሉ ሲሆን ከሰሞኑ በሙስና በቁጥጥር ስር የዋሉትን አመራሮችና ባለሙያዎችን ለአብነት ጠቅሷል። ተገልጋዮቹን ሆም ብለው በሚያጉላሉ አካላት ላይ የማያዳግም እርምጃ እንደሚወስዱም ነው አቶ ይስሐቅ የገለጹት። የመልካም አስተዳደር ችግር በመንግስት ብቻ የሚፈታ ባለመሆኑ ህብረተሰቡ ችግር የሚፈጥሩ አካላትን በመጠቆም ከጎናችን ይሁን ሲሉ መጠየቃቸውን ኢዜአ ዘግቧል።